እዚህ ቪዲዮ ላይ የምናየው ስለ ሜተድ ቻርጅንግ ቦዲ ወይም ደግሞ አንድ አካል ላይ ሞል የምንፈጥርባቸው የተለያዩ መንገዶች ምን ይመስላሉ የሚለውን ይሆናል ማለት ነው ስለዚህ አንድ ኦብጀክትን ቻርጅ ለማድረግ ወይም ደግሞ ሞል እንዲፈጠርበት ለማድረግ ምን ምን አይነት ነገሮች እንጠቀም እንችላለን የሚለውን በደንብ እናያለን ከእነዚህም ውስጥ በዋናነት ሁለት አይነት ሜቶዶች ይኖሩናል የመጀመሪያው ቻርጅንግ ባይ ረቢንግ ወይም ደግሞ የተለያዩ አካላቶችን በማፋተግ ሞል መፍጠር ይቻላል ሁለተኛው ደግሞ ቻርጅንግ ባይ ኮንዳክሽን ሪንግ ልንለው እንችላለን እዚ ጋር ያ ማለት አንድ የተፈጠረን ቻርጅ ወይም ሞል ወደ ሌላ አካል ምን በማድረግ ማለት ነው በማስተላለፍ ወይም ደግሞ በማጋራት ሞል ልንፈጥር እንችላለን ማለት ነው እነዚህ ነገሮች ምን ይመስላሉ የሚለውን እዚ ጋር በኤክስፐሪመንት ማየት እንችላለን ለምሳሌ ብዙ ጊዜ አይታችሁ የምታውቅ ከሆነ ፀጉራችሁን ካበጠራችሁ በኋላ ልክ ማበጠሪያውን ወደ መሬት በምታስጠጉት ሰዓት የተለያዩ ቁርጥራጭ ነገሮችን ሰብስቦ ይይዛል ማለት ነው ልክ የዛን አይነት ኤክስፐሪመንት እዚህ ጋር እንሰራለን ልክ ፀጉራችን እንደዚህ ከተበጠረ በኋላ እዚጋ ጋር የተወሰኑ ቁርጥራጭ ወረቀቶች አሉን ስለዚህ ወደ እነዚህ ቁርጥራጭ ወረቀቶች እንወስዳቸዋለን አሁን እዚህ ጋር በደንብ ማየት ያለባቸው ነገር ፀጉራችሁን ባታበጥሉም ደግሞ ማበጠሪያው ብቻውን በነበረበት ሰዓት ምንም አይነት ሞል አልነበረውም ወረቀቶችም እዚጋ ጋር የተቆራረጡ ወረቀቶችን ካያቸኋቸው እነሱም ምንም አይነት ሞል አልነበራቸውም ነገር ግን ፀጉራችሁን ስታበጥሩ ማበጠሪያው ምን ይይዛል ማለት ነው ሞል ወይም ደግሞ ቻርጅ ያረጋል ለምድነው ቻርጅ የሚያደረገው ረብ እያደረገ ነው እየተፋተገ ስለሆነ ነገሮችን የመሳብ ቻርጅንግ ማለት አንድ ሞል አንድ ኦብጀክት ሞል ሲኖረው ምን ያደርጋል ማለት ነው ነገሮችን ወደ ራሱ የመሳብ ቴንደንሲ ያሳያ ማለት ነው ስለዚህ ይሄ ቻርጅ ዲሆነ ማበጠሪያ ማለት ነው ስለዚህ ማበጠሪያን ምንድን እንችላለን ማለት ነው ወደ ወረቀቶች እንወስዷለን ማለት ነው ስለዚህ በልጁ ጸጉርና በማበጠሪያው መካከል የተፈጠረው በቻርጅንግ ባይ ረቢንግ እንብሏለን ወይም ደግሞ ማበጠሪያው ቻርጅ እንዲኖረው ያደረግነው ከፀጉር ጋር በማፋተግ ነው ማለት ነው በሌላ መንገድ ከዚ በኋላ ይህንን ማበጠሪያ ወስደን ምን ልናደረገው እንችላለን ማለት ነው እዚህ ወረቀቶቹ ጋር እንውሰድና እንዲሁ ምን እንደሚፈጠር ልክ እንደምታዩት ነው ወረቀቶቹ ሰብስቦ ወደ ራሱ ይይዛቸዋል ማለት ነው ስለዚህ ኦብጀክቶቹን እንደዚህ ሰብስቦ ሲይዛቸው ወረቀቶቹ ምን ይሆናሉ ማለት ነው ወረቀቶቹም የራሳቸው ሞል ይይዛሉ እዚህ ጋር መጀመሪያ እንዲሁ ስራ አላልነበሩ ነገር ግን ቻርጅድ ከሆነ ኦብጀክት ጋር በምናገናኛቸው ወይም ደግሞ ኮንታክት በምናረጋቸው ሰዓት ሞሉ ወይም ደግሞ ቻርጁ ከማበጠሪያው ወደ ምኑ ይተላለፋ ማለት ነው ወደ ወረቀቶች ማለት ነው ስለዚህ ወደ ወረቀቶቹ ተላለፈ በዚህ ኬዝ ደግሞ ይሄኛው ምንልለሆኑ ይችላለን ማለት ነው ቻርጅንግ ባይ ኮንዳክሽን በማስተላለፍ ወይም ደግሞ በማጋራት ያ ማለት ማበጠረው የነበረውን ቻርጅ ለወረቀቶቹ አጋራቸው ማለት ነው ወስዶ ስለዚህ በሁለቱ አይነት መንገዶች ቻርጅ ወይም ሞል ሊፈጠር እንደሚችል ያሳየና ማለት ነው ስለዚህ ቻርጅንግ ባይ ኮንዳክሽን እያልን የምንጠራው ምንድን ማለት ነው የተዘ ፕሮሰሶ ቻርጅንግ ቦዲ ባይ ታችንግ ቻርጅድ ቦዲ ነው የሚል ስለዚህ ምንድነ ማለት ነው ይሄ የሚተላልፈ ወይም ደሞ ሞል የሚፈጠረው መጀመሪያ ላይ ወይም ደግሞ ቻርጅድ የነበረን አካል በመንካት ከሱ ሞልን መውሰድ ሲቻል ወይም ደግሞ ሞልን መጋራት ሲቻል ምንእያል ንንጠራዋለ ማለት ነው ቻርጅንግ ንዳክሽን ወይም ደግሞ በማስጋራትና በማስተላለፍ የሚፈጠር የሞል አይነት እያልን ልንጠራው እንችላለን ማለት ነው ስለዚህ በዋናነት ያሉት ሁለቱ ቻርጅ ወይም ሞል የመፍጠሪያ ነገሮች እነዚህ ናቸው ማለት ነው እነዚህ ጋር አንድ ኤክስፐሪመንት እንስራ የምንሰራው ምንድነው ማለት ነው ፕላስቲክ ሮድ እዝ ረብድ ዊዝ ነው የሚለውን ያ ማለት ምንድነው የጎማ ዘንግን ከሱፍ ጨርቅ ጋር ወይም ደግሞ ከፀጉራችን ጋር በማፋተግ ምን አይነት ሞል ሊፈጠር ይችላል ያ ማለት የጎማ ዘንጉ ላይ ምን አይነት ሞል ይፈጠራል እንደውም ደግሞ የሱፍ ጨርቁ ላይ ደግሞ ምን አይነት ሞል ይፈጠራል የሚለውን የምናይበት ነው የሚሆነው ማለት ነው ስለዚህ እዚ ጋር ይህንን ኤክስፐሪመንት ስንሰራ ልክ እንደምታዩት ነው የጎማ ዘንጉን ይዘን ወይም ደግሞ ከፕላስቲክ የተሰራ ዘንግ ነው እሱን ይዘን ከሱፍ ጨርቁ ጋር እንደዚህ ካፋተግ በኋላ አሁን ምን አይነት ሞል እንደተፈጠረ እንየው ልክ እንደምታዩት ነው ኤሌክትሮኖች ምን አደረጉ ማለት ነው ከሱፍ ጨርቁ ወይም ደግሞ ከውልን ክሎዝ ወደ ሄዱ ማለት ነው ወደ ፕላስቲክ ሮድ ወይም ደግሞ ወደ ጎማ ዘንግ ወይም ደግሞ ወደ ላስቲክ ዘንግ ልንለው እንችላለን ወደዛ አይነት ዘንግ ትራንስፈር አደረጉ ማለት ነው ኤሌክትሮኖች ስለዚህ ኤሌክትሮኖች ወደዚህ ትራንስፈር ስላደረጉ ፕላስቲኩ ብዙ ምን አለው ማለት ነው ብዙ ኤሌክትሮኖች አሉት እንደምታውቋቸው ደግሞ ኤሌክትሮኖች ደግሞ ኔጌቲቭ ሞል ነው ያላቸው ስለዚህ ፕላስቲክ ሮዱ ምን ሆነ ማለት ነው ኔጌቲቭሊ ቻርጅድ ሆነ ማለት ነው ስለዚህ የጎማ ዘንጉ ኔጌቲቭሊ ቻርጅድ ይሆናል ወይም ደግሞ ኔጌቲቭ ሞል ይኖረዋል ውልን ወይም ደግሞ የሱፍ ጨርቁ ግን ፖዘቲቭ ቻርጅ ይኖረዋል ማለት ነው አሁን በደንብ አስተውሎ እዚህ ጋር ስለዚህ ከፕላስቲክ የተሰራ ሮድ ከሆነ ነው ኔጌቲቭሊ ቻርጅድ የሚሆነው ነገር ግን ከብርጭቆ የተሰራ ወይም ደግሞ ከግላስ የተሰራ ሮድ ሲሆን ደግሞ ምን ይሆናል የሚለውን እኔ እዚ ጋ የምንሰራ ኤክስፐሪመንት ደግሞ ግላስ ሮድ ዝ ሲልክ ነው የሚለውን ያማላት ማለት የብርጭቆ ዘንግን ከሀር ጨርቅ ጋር በማፋተግ ነው የምንሰራው ማለት ነው ስለዚህ እዚ ጋ አንዴ ጨርቅ ወይም ደግሞ ሲልክ ክሎዝ አለ እዚ ደግሞ እንደምታዩት የግላስ ሮድ አለ ነው ከብርጭቆ የተሰራ ሮድ ወይም ደግሞ ዘንግ አለ ማለት ነው ስለዚህ ኤክስፐሪመንቱን እንስራ ልክ ኤክስፐሪመንቱን በምንሰራበት ሰዓት ልክ እንደምታዩት ነው አሁን መጨረሻ ላይ ሁለቱን ካያችኋቸው አሁን በተቃራኒው ነው የሆነው አሁን ከዘንጉ ወይም ደግሞ ከዚህ ከብርጭቆ ዘንጉ ኤሌክትሮኖች ወዴት ነው ሙቪ ያደረጉት ወደ ሲልክ ክሎዙ ነው የተንቀሳቀሱት ማለት ነው ስለዚህ ወደ ሲልክ ክሎዙ ብዙ ኤሌክትሮኖች ሽፍት ሲያደረጉ ግላስ ሮድ እያልን የምንጠራው ዘንጉ ደግሞ ምን ይሆናል ማለት ነው የኤሌክትሮን እጥረት ያጋጥመው እና ውስጡ ላይ ፖዘቲቭ የሆኑ ፕሮቶኖች ብቻ ስለሚቀሩ ምን ይሆናል ማለት ነው ፖዚቲቭሊ ቻርጅድ ይሆናል ማለት ነው ወይም ደግሞ አዎንታዊ ሞል ይኖረዋል ማለት ነው የብርጭቆ ዘንጎ ነገር ግን ሲልክ ክሎዝ ወይም ደግሞ የሀር ጨርቁ ደግሞ ብዙ ኤሌክትሮኖችን ስላገኘ ምን ይሆናል ማለት ነው ኔጋቲቭ ቻርጅ ሊሆና ማለት ነው ወይም ደግሞ አሉታዊ ሞል ይኖረዋል ማለት ነው ስለዚህ እነዚህ ናቸው በደንብ ማስተዋል ያለብን ነገሮች አሁን እነዚህን ካየን በኋላ ልክ እስካሁን ያየናቸው ሁለቱም ኬዞች ምንድናቸው ማለት ነው በማፋተግ የፈጠርናቸው ሞልስ ናቸው አሁን በማፋተግ ያገኘነውን ሞል ደግሞ ወስደን ከሞል ካልተደረገ ወይም ደግሞ ኒውትራል ከነበረው ኦብጀክት ጋር ብናጋጨው ወይም ደግሞ ብናደርገው ምን አይነት ኢፌክት ሊፈጠር ይችላል የሚለውንም እዚ ጋር እናያለን ማለት ነው ስለዚህ ይህንን በምናይበት ጊዜ አሁን አንዱን እንውሰድ አሁን የመጀመሪያውን ብንወስድ ፕላስቲክ ሮድን ከውልንክሎዝ ወይም ደግሞ ከሱፍ ጨርቅ ጋር በማፋተግ የምናገኘውን ሞል ወስደን እዚች ጋር እንደምታያት ነው ፒስፖል እያልን እንጠራታለን ወይም ደግሞ በጣም ቀላል የሆነች ትንት ኳስ ነች ማለት ነው በቀላሉ መንቀሳቀስ የምትችል ነች ትንሽ ቻርጅ ነገር ካገኘች ወይም ደግሞ መሳብ መግፋት የሚቻል አነሷ ማለት ነው በትንሽ ፎርስ ስለዚህ እዚች ጋር አንድ የተንጠለጠለች ኳሳለች በገመር ነው ያንጠለጠልናት ከዛ ዚጋ ያገኘነውን ሞሊዝን ወደ በምናስጠጋበት ጊዜ ምን አይነት ኢፌክት አለው የሚለውን የምናይበት ነው የሚሆነው አሁን ይህንን እናድርግ አሁን ልክ እንደሚታወቀው ነው ፕላስቲክ ሮድ ወይም ደግሞ የጎማ ዘንግን ከሱፍ ጨርቅ ጋር በምናፋትግበት ጊዜ መጨረሻ ላይ የምንናገኛለን ብለናል የጎማ ዘንጉ ኔጌቲቭ ቻርጅ እንደሚፈጠር እናቃለን ስለዚህ ፋታገ ነው በላ በኋላ ወሰር ነው ልክ ዩታውን ልክ ስንወስደው ምንሆነ ማለት ነው ፒት ቦሎና ናያችት መጣችና ተጋጨች ከዛ ከተጋጨች በኋላ ግን ሙሉ በሙሉ ምን አረጋችሁ ማለት ነው ኤሌክትሮኑ ወሰደች ማለት ነው ስለዚህ እዚህ ጋር የጎማ ዘንጉ ይዞት የነበረውን ሞል ለማን አስተላለፈን ማለት ነው ለፒዝ ቦል አስተላለፈን ማለት ነው የተላለፈበት መንገድ ግን ነው ባይ ኮንዳክሽን ወይም ሼሪንግ ነው በማስተላለፍ ወይም ደግሞ በማጋራት ነው ማለት ነው እንጂ በማፋተግ አይደለም አፋተግን አይደለም ይሄንን ሞል ይፈጠር ነው ከዛ በኋላ እቺ ምን ሆነች ማለት ነው ኔጌቲቭሊ ቻርጅ ሊሆነች ማለት ነው ስለዚህ እቺ ኔጌቲቭሊ ቻርጅ ሊሆነች ኦብጀክት ኔጌቲቭሊ ቻርጅድ ካደረገናት በኋላ ደግሞ ምን ትሆናለች ማለት ነው ራሷ የሆነ ሞል መሰብሰብ ቻለች ማለት ነው ከዚህ በተጨማሪ ደግሞ በደንብ ማስተዋል ያለብን ነገር አሁን መጀመሪያ ላይ ይሄ ፕላስቲክ ዘንግ ወይም ደግሞ ፕላስቲክ ሮድ እያልን የምንጠራው ነገር መጀመሪያ ላይ ኔጌቲቭሊ ቻርጅድ ነበር አይደለ ብዙ ኤሌክትሮኖቹን ተሸክሞ ነበር ከዛ ግን ይሄ የተሸከመውን ኤሌክትሮኖች ለማን አስተላልፎ ሰጠ ማለት ነው ለፒስ ቦላ ወይም ደግሞ ለዚች ለፒስ ኳስ አስተላልፎ ሰጥቷል ማለት ነው ስለዚህ ቻርጅድ የነበረ ነገርን ቻርጅነቱን እንዲያጣ ካደረግነው ምን ይያልን እንጠራዋለን ማለት ነው ያንን ፕሮሰስ ዲስቻርጅድ ወይም ደግሞ ኢሞልነት ብለን ልንጠራው እንችላለን ዲስቻርጅድ ማለት ምንድነው ቻርጅድ የነበረን ኦብጀክት ቻርጅ እንዳይኖረው ማድረግ የነበረውን ቻርጅ ማስወገድ ማለት ነው ስለዚህ አሁን እዚህ ጋር እንደምታዩት ዲስቻርጂንግ ቦዲ ፕሮሰስ ፍ ሪሙቪንግ ኤሌክትሪክ ቻርጅስ ፍሮም ቻርጅድ ቦዲ ነው የሚለ አያችሁት ስለዚህ ምን ሆና ማለት ነው ያ ቻርጅድ የነበረው ኦብጀክት ወይም ደግሞ ብዙ ሞል ሰብስቦ የነበረው ነገር ከሌላ ቻርጅድ ካልሆነ አካል ጋር ወስዳችሁ ያንን ቻርጁን ሙሉ በሙሉ ወደዛ አሳልፈን ከሰጠ ነውእና ያ ኦብጀክት ቻርጅድ የነበረው ኦብጀክት ቻርጅነቱ ሙሉ በሙሉ ከጣ ምን እንለዋለ ማለት ነው ያን ነገር ዲስቻርጅ ሆኗል ወይም ደግሞ ሞሉን ሙሉ በሙሉ አጥቷል ፕሮሰሱ ደግሞ ይህንን የምናደርግበትን ሜተር ደግሞ ዲስቻርጅንግ እያል የምንጠራው ነገር ይሆናል ማለት ነው ከዛ በኋላ ኦብጀክቱ ምን ይሆናል ማለት ነው ኒውትራል ይሆናል ማለት ነው ስለዚህ ቻርጅ የነበረው ኦብጀክት መጨረሻ ላይ ኒውትራል ሆነ ማለት ነው አሁን ከዚህም ፒዝ ቦላ ነበረችን ከፈለግ ለምሳሌ ፒዝ ቦላ የተሸከመችው ኤሌክትሮኖች አሉ ነች እነዚህ ማለት ነው የሷን ቻርጅ ደግሞ ከሌላ ነገር ጋር ደግሞ አነካክተን ያማለት ቻርጅር ካልሆኑ ነገሮች ጋር እያነካካን የነበራትን ቻርጅ ሙሉ በሙሉ እንዲታጣ ብናደርጋት መጨረሻ ላይ ኒውትራል ተሆናለች አይደለም ስለዚህ ይሄ ኒውትራል የማድረግ መንገድ ምን ይላል እንጠራውለን ማለት ነው ዲስቻርጅንግ ወይም ደግሞ ሞልን የማጥፊያ መንገድ ብለን ልንጠራው እንችላለን ማለት ነው ስለዚህ በዋናነት እዚህ ቪዲዮ ላይ ያያየነው ነው ሞልን እንዴት መፍጠር እንችላለን ሞልን በሁለት አይነት መልኩ ልንፈጥረው እንችላለን ያ ማለት ኦብጀክቱን ከኦብጀክት ጋር በማፋተግ ሊፈጠር ይችላል ከዛ በኋላ ደግሞ የተፈጠረ ሞል ጋር በማጋጨት ወይም ደግሞ በማገናኘት ደግሞ ሞልን ወደ ሞል ወደ አልነበራቸው ወይም ደግሞ ቻርጅድ ወደ አልነበሩ ኦብጀክቶችን በማተላለፍም ልናደረገው እንችላለን ማለት ነው ሞልን ልንፈጥር እንችላለን ማለት ነው ስለዚህ በሁለት አይነት መንገድ ሞል እንደምንፈጥር አይተናል ከዚህም በተጨማሪ ደግሞ እንደዚህ አይነት ሞል በምንፈጥርበት ጊዜ ለምሳሌ ፕላስቲክ ሮድ እና የሱፍ ጨርቅን በምታፋትጉበት ጊዜ የሱፍ ጨርቁ ምን ይሆናል ብለናል ፖዚቲቭሊ ቻርጅድ ይሆናል ፕላስቲክ ሮዱ ደግሞ ኔጌቲቭሊ ቻርጅድ ይሆናል ብለናል ከዚህም በተጨማሪ ደግሞ ግላስ ሮድን እና ሲልክን ወይም ደግሞ የሐር ጨርቅን በምታፋትጉበት ጊዜ የሐር ጨርቁ ኔጌቲቭሊ ቻርጅድ ይሆናል ነገር ግን የግላስ ሮዱ ደግሞ ፖዚቲቭሊ ቻርጅድ ይሆናል ብለን አይተናል ማለት ነው ከዚህም በተጨማሪ ፒስቦል ላይ ያየነው ነገር ምንድን ነው ልክ ከአንድ ኦብጀክት ወደ ሌላኛው ኦብጀክት ሞልን ማስተላለፍ እንደምንችል አይተናል እንደዚሁም ደግሞ ዲስቻርጅንግ እያልን የምንጠራው ኮንሰፕት ደግሞ አንድ ኦብጀክት መጀመሪያ ላይ ቻርጅድ ሆኖ ከነበረ እሱን ቻርጁን የማጥፋት ፕሮሰስ ዲስቻርጅንግ እያል እንደምንጠራው ያየንበት ቪዲዮ ነበር ማለት ነው ስለዚህ ሰላም ቆዩ